Goshi mei, mă tan, mă tan. Bă, la trasă de acum, mă mân. Aia tu coza, bă, întâi iară ce. Bă, e gără trasă ne, coi. Ară, coi, ne tara, nu. Bă, mă. Ară, că, mă. Hăi. Ară, ne-ai tălmă, mă, ta, nă. Ne-ai tălmă, ta, măși. Tu zi Guardu slohoda. Yeah. Ya tala minagro bedilagnale indi hargale awrtale indi blale tala mina. Ani un godi ho blono sheshegar go bezenya. Ara adalla. Ya aqwarach. Shigre yellebeng maragta. Aqwarachiu. Demu meritu. Ah serazemo ye min aqwarato lije meret ayachu de gnotu. Meralat bechuko bizu ala metu. Irsha birshaw mal demu. Irsha izwal sow. Ye irsha waqtno. Ahun ngidi bedagi otal tarrese. አንዴ አንዴ ጆግኖች ቀብራስ መስለ ያርሳሉ ሊያ ማለት ነው አረ አቶ ሰ የመንደሩ ቡና ያቀርባሉ እናቴዋ ይያሉ አንዴ ያርሱ አሪፍ ናቸው አረገ ምናና አንዴ አንዴ ያሉ ስሚኝማ በግ ስጠብቀይች እነዛ ብቻ ናቸው እንደ በጎች አረ አሉ ይብዙ አንተው አረ ታይ አረ ግን ያለሞት እኔ አንድ መንደር የሚሆን በጋለይ ስቲ እንደዛ መስሎኝ ወና በግላለ ቋቋል ለታዲያ ግማሽ ወይረቢ ነው ግማሽ ወይረቢ እኮ ነው የረቢ ምንድነው አሁን ረቢ አታቆም እንዴ አረ እንደው ምን ላርግ ጎሹ እሺ ምን ነው እንደው ምን አባት ያርግ እንዴ አሁን ይሄ ወጋል ምን ችግር አለ ቢወጋ አላወቁ ይወቁ ግማሽ ወርቢ ነው አልኩኝ አሁን እቺን አንዴ ጉርለት አግንታል እንግዲህ እንዲህ አርጋት ተከማረግ ነው ዋኔ ጌታ ይሄ ጉርለት ዋኔ ጌታ ያትበል ወግሪ ያው ጋር አሁን ይሄ ጉርለት ተብሎ ችግር ችግር የለም አቦን ያው ጋር አልኩ የርቢ ናቸው አሁን እሱ አረግ አረ ፍቀይ ዛላተ እያጀ እያጀበሽ ነው እያጀ አጃብ ታጅበኛለሽ እያጀባት ተወቅረብኝ ዲያ አውጋብ ሁሌ እንዲያጀበኝ አንተዬ አጃብ አንቺን አጅቤ ደሞ ገዴ ልግባዲ አቀማቸው ዲከም ያላ ያመጣሉ ሴት በግም ሆነ እንደገና ፍየልም ሆነ ፍየልም ሆነ ምኑንም ያመጣሉ እሺ አሁን ያችን ያመጡ አንድ ሩሃን ዛቷን ነው ይዘው ይመጡ እሺ አንዷን ፍየል እሺ አሁን ተወልደልኝ ፍየሏ እሺ እኔ ተጠብቃለሁ አዎ ተተወለደ በኋላ ለሁለት ልናረግ ማለት ነው ገባህ አይደል መንታም ወልድት ሆነ አንድ የተጠብቀው አንድ የነሳቸው ይሆናል አሃ ርቢ አርቢ አርቢና አንድ እንትናቸው ሰንቃቸው ህላቸው እኔችዬ አንቺ ችለሽ ዳራ በቂያ ካውኛችዬ ትወልዱ አንዱን ለነሱ አንዱን ለኔ እድለኛ ሙኛ መንታ ተጣለ አንዱን ለነሱ አንዱን ለኔ አያች በግ አንዷ በግ ግዲ አንድ ዛታ ሆን ለኔ 10 ተደረሰ ለነሱ 11 ይደርሱ ይሄድ ያሉ አንዷ በግ ያመጣው መጀመሪያ እነሱናት እነሱናት ለልቂቱ አይመለከታትም ተከታዮቹ ናቸው እኩልያታው ትልቂቱ የባለቤቷ ነው የባለቤቱ የሷ ያዋራም ወለዱት ይኩላልኝ ይኩላልሽ እንካፈላለን ስንቃቸው ራስሽሽ ምጪው ታሳስ ይችላል ምን እንደ ምን ሰቀት ይችላል ለማገልና ማገልና ያግጥህ
ግጥ አይ እኔ አይ ወዳጅ እኮ ነው ይገርም ነው ብቻ ንፍሮ የሆነ ሰው እንዲሞት እኮ ሳይንስ እኮ ነው ሳይንስ አካባቢ ሳይንስ አካባቢ ሳይንስ አጃብ የተማረ መምሰል የዲግሪው ብቻ ጥሩ ነው ግን ይሄም እኮ የመጣው ተኛ ነው አብራራ አማሉትን ቁጥ ተብሎ አርቆ ቁርተሰራ አጃብ ሀነን ነው ማሻሻለ ያው ሽልንግ ነው ድንጋው ድንጋው አንሸረተት ነው አዲግማ ይችላልታ አንዴሬ ወረድ ብሎ ቆማ ያለም እንዴ ምን እዛ ላይ አንጠለጠለው እንደ ዝንጆሮ ዲያገሬ ሰው ምን ዲያገለ ዲያገለ መጀ ነው ዲያገለ ዲያገ ሰው እኮ የነበርኩት ነው እኮ ዲያገ ኩበት ነው ለምየበና የፈጋ እዚ አዲግማ መንገድ ሲሳት የለ እንዴ እንኳን አቀማመ አንተ እንዴ ለፈ ወለፋ እለፍ እንጂ እለፋት አሃ መቼስ አለፍ ያለፍ የማይ ስማኝ እሚገርም ነው ግን የርቢው ነገር ገርሞኛል ነው ሌላስ ነገር ምን አለ አሃ የኩል ማረስም አለ እኮ አሁን እኩል ማረስ ቀድም እንዳረስከው እሱ የኔ መሬት አይደለም የሌላ ሰው መሬት ነው እሺ የኩል ሰጡኝ ሰውየው ልጆቹ ተመረ ወዲህ ከተማ ገብቷል እሺ ሳቸው ደግሞ ይሄ መሬቱ ጦም እንዳያድር ወሽም ያስጠሩኝ ወሽም ና ይሄ መሬት ረስና የኩሌታ ወሰድ ያሉኝ እኩሌታ አሃ እንደርቢው እንዲርብዮ የታረስና ግን እህሉ ነው ምንካፈለው መሬቱ ለሳቸው አሃ አንተ ማረሱን ብቻ ነው የምትሰራው አርሳለሁ እንዲበግቱ አርገት ይዘኛለሁ እዘራለሁ አሃ ሁሉንም ነው ለሳ አንተ የምትሰራው አዎ እዘራለሁ ያው ሰው ያግዛል እኮ አሃ ትታርስም ሆነ ትጎለጉል ያው ትተጋገዛለህ ትተናከል ትተጋገዛለህ በደጎ ነው ትጧቃም ያግዛል መሬቱ ግን ምን ከባከበው ነው እኔ ቆይ እኔ ላውጋው አሃ መሬቱ እኔ አሃ በቃ ዛሬ አውግቼል ሙት ያው ፈለጅ ደረሽሳ መሬቱ ላስሙት ያው ተቀደዲ አይ አያችሁ ልጋለን አታላ ወጋች ብሽሽቷን ያዟት ይመስል እንደው ተንፍሽ ነው ሙት ብሽሽት ባለፈው እንዲህ ወንድፎ ያጣሉት እኮ እዛ ብሽሽቱን ነው አሃ አዲኮ ታዲያ ብሽሽት ታለ ደሞ እዛኛ ትትመጡ እቺኑ ብሽሽት ይደክሳል እንግዲህ አይ ከብቶቹ እንትን እንዲያልብሽ እንደከዱሽ እንትን ልበል እንዴ አይ ግን ማለት ነው ግን በጣም ባህሉ ገርሞኛል አሃ ይሄኮ የኛ እኮ አይደለም ታረሳ አይደለም ከፊትም እኮ የነበረ ሁለት ቁና ቢወጣ እንዴ በጥቂቱ ወላቁና ይወጣ አንዲ ቁናው ለሰውዬው ለባለ መሬቱ አንዲ ቁናው ለዙ ለንፍሮ ይሰጣል ያ የተማጠ እኔኮ ንፍሮ ስትሌላ ሰው ይፈልኩ ነው ዘይ ንፍሮ አጣጣይ ዘይ መቻውን ሰጥቶ ነው እንጂ ይቺ አዲያውላ ማሪልሽ ዳውላ ምንድነው ዳውላ ማለት ትልቅ ሸክም ማለት ነው ምን ማለት እንደው ምን እንችላይ ሸብተ ለራስ ራስሽ ራስ አንድ ያገር አይደለም ወይ ራስዋ ራሱ አንድ ያገር አይደለም እንደው እኔ ልሙት አሁን ይሄ የሚያስብለው እንዴ ተመጣጡ ጀምሮ ለራስ ያስገባል ቢባል እሷ ቅድማ ተገባ ቆይ ምን እንበርስቲ ይጥፋ ተገባ ምላስ ያስገባ እረ ሰባት ተገብታለ አይደለም አዲያምጣ እሺ ላደም ጭያት ጭያት ይላል አይደለም ትመጡ እንደው አንድ ላግንታችሁን ታካላችሁ እንዴ ያውኔ እንዴ እቺን ታቷሽ መልስ ባልጠቆርክ የታመሰ አንተ የታመሰ እኔ ስራ ላይ ሞሎ ማተሽም ወርቂ በያንሽ እንዴ ታደራችሁ ብዬ በቤታቸው ታዛ ታፍ ጎሸም ታታረገኝ ጥሎ ቢባል የፈሳው አይደለም አይደለም ስለምትዋደድ ነው አንተ ወንድ ጎሸመው ሴት ወንድ ነው እንጂ ሴትን ይጎሽመው እኔ እሱን ጎሽማለሁ እንዴ አረ እንዴ ወንድ ይውለ ከታጣ ጠቅላላ እንዴ ዝም ብሎ ተቀድዲ አንድኛውን እንዲፈርላቀቀ አንተው አይደል አንቺማ ተሰትረሽለም እንዴ ማስጠላቱ ተገልብጦ እኔ ጀግና አገላብጦ የሚያርሰው ታሪያ ገምሽር ተራገ ቆይ ሴት አታርስም እንዴ ታርስ ጀግና ተሆነ ታርሳለህ አሁን ጀግና አርሱ ሴቶች አሉ እርግጥ ነው የሚያርሱ አሉ በየመንደሩ ደግሞ ቡና የሚያንቀርሩም አሉ አይደለ ሁለት አይነት አናቸው አሉ እሱማ ቅመምዬ ከየት ሆነሽ አንቺ አርሳለሁ ምንም አይቀረኝ የሚቀጥለው ስለ እኔ አለሙት የሚቀጥለው ምንም እንዲያካስስ ምንም ችግር የለም እንግዲህ አንድ ይምከራ አድዋ ማሰታችሁ ታስቆፍሯት እንደው እንጂ በዶማ አረገ አስፍስ ምን በወጣት አረገ ይሄኛውስ ምን በወጣት አረ እሺ ካልከ አቀለ መናገር ይሄኛውስ ምን በወጣት ምን ቀጠፍቷት አሃ አረግጥለው አንድ አንድ እዚህ እንደው የቤቱን ተከውናለች ሌላውን እንጂ አዎ
የታይቶኝ እኔ ምለው እሱ ምለው ሌላ ቦታ ነው አሁን ተቃጃል እናንተ ተመጣችሁ አንዲ ላይ መስቸው አላቅም ማለት መጣይ እንጂ አይ ቤተኛ ነው አላልሽም እንዴ ወንድሞች ጋር ነው ይመጣላችሁ ጓደኞቹ አይደሉ ወንድሞች ቢመጣ ነው ማለት አይደለም አልፎ አልፎ እኮ ነው የሚመጣው እንዴ እኔ ስራ የታባቷ ያል ዝብሎ ያቀርብለታል እሱን ጎምዱ ይሄዳል ጂቢ ጉመዲውና አረ አንዴ ጎጆ ህዶት ያርስ እሺ አይደለም እንዴ ዛፍ ተከሉት ይባል ህዶት ይተከል ትቆርጥ ራቀ ተለምትለው እሱ ማን ያቀራምስ በየቦታው ያን ሲሶ ሰጥቶ እዚህ ሌላ ያርሳል ሲሶ ሰጥቶ ማለት ሲሶ እንግዲህ አሁን መሬቱ ይኸው በጣም ቆንጆ መሬት ነው ያንተ መሬት የኔ መሬት የቆላው በጣም ይይዛል ማን ተጠቀምክበት ግን አንድ አራተኛው ለነሳቸው ሰጣለው ሶስቱን እጅ ደግሞ ወዲኔ ያመጣለሁ እነሱም እንዳንተ አርሰው ነው አርሰው ያጎለጉላሉ አርመው ወቅተው ና ደርሷል ልንወቃ ነው ይሉኛል እሺ እኔ ወቅታችሁ ጠብቁኝ ግዴላችሁም ስለ አይደለም አንተ ባለህበት ይላሉ እሺ እንግዲህ እምነት ነው ይሄ እንግዲህ ስለዚህ እጄ ይሄዳል እሱ እሱም ነው ወቃሉ እነሱ ሶስት እሱ አራት ቆና ቢደርሰው እነሱ አንዲት ሲሶ እኔ ሶስት ተደረሰኝ እነሱ አንድ ይደርሳቸዋል ይሄ እንግዲህ ስምምነታችን ነው ስምምነት ቆይ ደግሞ አንድ ጥያቄ አሁን አንቺም የርቢስ ስትቀበል አንተም ስትሰጥና ስትቀበል አግሪመንት ወስዳችሁ ነው በመንግስት ምን ይለው እሱ ይሄ በውልና ማስረጃ ተፈራረማላችሁ ለምን እንፈራረማለን ለምን እንደው ውልን ማርዬ ማለት አይው አንተም አርሰህ አላየውም ብለህ ብክድ አንተ እንደዘባርቀ ማለት ወግጅ አንቺ የባለፈው ጉድ እንደይሰራ ቆይ ግድ የለም አይደለም አይው አንተም አርሰህ አላየውም ብለህ ብክድ አአ ለምን እክል ያለው አይ እንደው እሺ ቆይ ዝም ብለህ ወግጅት ይሄ ወግ አይወቀም እሬ አአ ጨርስ እሬ ወግ አይወቀም እስቲ ቀጥ እስቲ ጨርስ አቀማም ይላንቺን በክሰቱሽ አላየውም ብለሽ ብክጃቸው በምን ያምኑሻል አራ ታ በሰማይ ቤት እኮ ያስጠይቃል አንተ ወዲንም በተዲው ወዲት ይያርከ ነው አራ እንዴ ታዲያ ከያም ነው እነሱ ማንንም ታይጠይቁ ታይነግሩም ፈጣሪን ፈርተው አይደለም ሰማይንና ምድርን እኮ ያቆመ አምላክ አላንተው አይደለም ሳጥ ማንቀብሩን ያጠባል የሷን አንዲ በግ ወስዶ አረ ይሄ ነውር ነው ይሄ እንደው ከኔ የኩልም ተሰጥቶት የርቢ ተሰጥቶት እንደው ካዴ ከተባለ እንደው ይሄ አንቅሮ ነው የሚጠፋው ደንጎራ ይያዝበታል አይቀበል አንቅሮ ነው የሚጠፋው ደንጎራ ይያዝበታል ደንጎራ መቆፈራ ነው የሚያዘው አበቃ ይሄ እንግዲህ ቢሞትም አይቀብሩትም ሰው አይቀብሩ ተድሮ እንደው ነውር ነው ምን አሳተኸኝ አንተ እነሱም እንግዲህ እንስሳ ናቸው አይደለም እንዴ እኛም ሰው ነን ሁላችን የተያዝን በፈጣሪ እጅ ነው አይደለም እንዴ ምንም እንዲህ ፊርማ የለው ወረቀት የለው አምኖ ይሰጡሃል አምነት ሻሻለው ምን አይባለው ያንንም እንደው በተስንታ እንደው የምሰማይ የለም እንደው በእምነት ነው ሁሉ በእምነት ነው አማን ነው በቃ የምር አስቀናችሁኝ ይህች ነገር ዘአመት ተፈሰታ ህዝቡን እንዲያበክልብን አደረ የለም ቅመም እንደው እኛም ራሱ ተመኘን እዚህ መተን መኖር ምን ሸገረ ደግሞ ቼና ገበር የተወገ አገሩ ያሳረሳል እኛ እኮ እንዲያው እንወዳቸዋለን እኔ ልሙት አዎ ጎሽ ቆይ ማለት ጎሽ አሁን የቅድሞቹ በሮች እየገተቱ ከተማ ያስዱኝም አማየ
እንዴ በየቻላችሁ እርግጠኛ ነኝ እሱንም እየገተቱ ወደ ወስዱ ይገባታል ማለታቸው ለነው እሱ ተራና የምትመለስ እንዛ በሮች እኮ አሁን እኩሌታ ቀን ተጠምደው እንግዲህ እናንተ ተመጡ ነው የተፈቱት እንግዲህ ደና አርገ ይቀለቡ ወይ ነው እንግዲህ እዛ አካባቢ ታሉ በሮች ደና የሚሄዱትና የሚነዱት እነሱ ናቸው እነሱም በጠምደ ዋ አሻቀባው ባቋጥተው አረ ከባር ናቸው አረ ከባር ናቸው ወይ ያው ናቸው ወይ ወና ላይ ያው ምን ይዝም ቢዝም በርጎ ነው የሚያርሱ ቲበሉን በደንብ ይበራሉ እማይሽልም አርፈፍ ያለምታለ በደንብ በርጎ እንደሱ ያርሱታል ዝም ብለ እንዲህ ከተታርገህ ሞፈሯን መስጠት ነው እንዲያለ ይሄዳሉ አረ ሸርጣሉ ብዙ አይታረሱም አይታረሱም አከብድ ማለት ነው እና እኔማ ተሰርሱ ይኮነ መጣለው እዚህ ኖራለው እናንተ ጋር አረ ምን ቸገረ እናቴ አረ ተይ ምን ቸገረ ኔልም ወጥ ምን ቸገረ አላችሁ ሁሉ በእውቀቱ ነው እንግዲህ አላወካተለኝም ይሄ ሁሉም በእውቀቱ ነው እሺ አንተም እየቀዲያ ከተማም ደግሞ ምንድን ይሄ ታበጃለህ መሰለኝ አዎ አዎ እቃ ታበጃለህ እሺ እሱን ያበጀህ ዛው ስራዬ አሁን በስተርጅና ክርስትና ታዲያ በኋላ አርሻ ጥምሪ ብለህማ ሆነው ለምን ይወጋል አረ እማ ይለመድ የለም አሁን ልንገራችሁማ እኛ ጋር ኑና ኑሩ ብንላችሁ ሸትሉም እናንተ አሃ ምን ጎደኛ አንተ አሁን እዚህ ምን እኔ እኮ እጃቸው ደርሼ ተመልሻለሁ ማን እንዲያገር እሺ አንቺ ፈረን ባይተሽዋ ጉሽ ሚስ አረ ምን ቃጠፍቶኝ ማብራት እኮ አለ ይኖር ዘርፈው ልከውታል ምን ብሎ እዛ ሄዳል እኩሽ ነው አንዴ ቢያጋጥም ሁለተኛ አይደግም አረ ተወዲማ እኩሽ ነው እዛ ሄዳል እንዴው እኔ ግን እንዴው እውነቱ ትነግረው አገሬን ትቼ ምን ቦታኛን ተው እዛው ቋረ ግን አበል አንዴ ደስ የሚል ነገር ንገር እስቲ ንገር የውላሽ ማጠ እንዴ መጨረሻ ነገር እስቲ መብራት እኛ ገር አላልካ አይደለም መብራቱ ማይሄው በዚያ ታየው እንግዲህ አሳልፎ እኛን አልፎ ነው ሌላ ቦታ የሚሄደው የነትሪኩ ሰው ተዘርግቷል እኛ እናገኘውም ሌላ ነው የሚያገኘው ወዲፊት ጊዜ ለምን ነው አንተው ማያቆታ ሀገር አይናፍቅም ትክክል አይናፍቅም እስቲ እቺን እንኳን ማቃት ልበል ተበላሻቱ ሰው ችግር የለም አይዘሽ አሰራም ማለት ትግ ትግ ምለኛል ባጣዲብኝ ታይ ሳትሪ ይያደረ ወዲየ ሆረዘው ይያደረ ነው ያጣጥ ነው ያጣጥ ነው ይሰው ይሰው ይያደረ እቺ ሴት ይወን የሚባላል ያው ወጭ ሰው በቻለው ባሉሽ እንደታና ፍሬት ኑሪ ከፋችሁ ለማችሁ ምሷውና አይደለ አንድ ያን ጊዜ ያበሶ ተሆናለ አጃ ሄን ፍሮ ነው ታቃለ አሁን እየተማሸለ ወዲየ ቤታቅሉ እንጂ አው ጨለመ ጨላለመ ብርቱ የጨላለመ ነው እናቅና ወዲየ ቤት አይዟችሁ እሺ እሺ ጎሽሜው በሉ ደህና ዋሉ ደህና ደህና እናቅና ወዲየ ቤት ደህና ደህና ዋሉ ለከተማችሁ ነው ለከተማችሁ ደህና ሁኑ አአ ለተመልካቹ አአ ለከና ተከተማላችሁ ለዘመዶቻችን ነው ተዩን እስቲ መታችሁ ህዩን ዘለቁና የገጠሩ ኑሮ ኑሮ እስቲ አሪው ናቴን ወለ ኑና የኛ ነገር ኑሮ እዩት አየሩ እንዴምን ነው ለትን ነቃ ደሞ ወፍታፍጫጫ የነን ቢዩ